ሰላም እንዴት ናችሁ? ዛሬ ደግሞ የስምንተኛውን ጥያቄ እንሰራለን። ያው ስምንተኛው ጥያቄ ላይ ደርሰናል። ይሄ የምንሰራው ጥያቄ የአዲስ አበባ ዩኒቨርሲቲ የኤአይቲ ካምፓስ ፕሮግራሚንግ ፋይናል ኤግዛም ነው እና የስምንተኛውን ጥያቄ ዛሬ እንሰራለን። የስምንተኛው ጥያቄ ስለ ስትሪንግ አውትፑት ነው የሚጠይቀው። ማለት ስትሪንግ ተሰጥቶናል፣ ከዩዘራችን ስትሪንግ እንቀበል፣ ኮዱ ከዩዘር ስትሪንግ ይቀበላል። ከዛ በኋላ በዛ በስትሪንግ ውስጥ ያለውን ደግሞ ካራክተር ነምበር ኦፍ ኦከራንሱን ዲስፕሌይ የሚያደርግ ኮድ ነው እንትን የምንለው ማለት ነው። ስለዚህ ኮድ ነው ራይት የምናደርገው። እዚህ ጋር ከማየታችን በፊት ስለ ስትሪንግ ማወቅ ያለብን ነገር አሉ። ማለት ይሄ ከማንኛው ፓርት ላይ ነው የመጣው ከተማርነው ላይ የሚለውን ነገር ማየት አለብን። መጀመሪያ ስለ ስትሪንግ ሰርቺንግ ኢንሳይድ ስትሪንግ አለ። ያ ማለት ከሆነ ስትሪንግ ውስጥ የሆነ ነገር ሰርች ስናደርግ ስላይሲንግ ስትሪንግ ተጠቅመን የተለያየ ሜቶዶችን ተጠቅመን ሰርቺንግ ስትሪንግ አለ። ዘኔክስት ስትሪንግ ሜቶድ አሉ። ስትሪንግ ሜቶድ የምንላቸው በጣም ብዙ ናቸው። ኦልሬዲ ከ30 ምናምን በላይ ያሉ እነሱን ከነዛ ነው ጥያቄ ሊወጣ ይችላል። ስትሪንግ ኦፕሬተር የምንላቸው አሉ። ስትሪንግ ኦፕሬተር ማወቅ አለብን ማለት ነው። ስለዚህ እነኝህና ሌሎችንም ማወቅ አለብን። ይሄኛው ጥያቄ የመጣው ከአንደኛው ፓርት ላይ ከሆነ ኔክስት የሚመጣው ደግሞ ከሌላኛው ፓርት ላይ ሊሆን ስለሚችል ማለት ነው። ስለዚህ አሁን ይሄኛው ጥያቄ ምንድነው የሚለው? ኮምፕሊት ዘ ፎሎዊንግ ፕሮግራም ቱ ካልኩሌት ዘ ነምበር ኦፍ ኦከራንስ ኦፍ ኤ ጊቨን ካራክተር ፍሮም ኤ ጊቨን ስትሪንግ ነው። ይሄንን እዚህ ጋር የተሰጠንን ኮድ ኮምፕሊት አድርጉ ነው የሚለው። ይሄን ኮዱን ኮምፕሊት አድርጉ። ያ ማለት ይሄ ኮዱ ምንድነው የሚያደርገው? ከሆነ ስትሪንግ ከዩዘር ይቀበላል እና ደግሞ ከዩዘሩ የሆነ ካራክተር ያስገባና ያ ካራክተር በዛ በስትሪንግ ውስጥ ምን ያህል ጊዜ አለ፣ ምን ያህል ጊዜ ኦከር አድርጓል የሚለውን ነገር ነው የሚያሳየን ማለት ነው። ስለዚህ ይሄንን የሚሰራ ኮድ ነው ማለት ነው አሁን የምንጽፈው። መጀመሪያ የተለያየ ሜትድ ተጠቅመን ይሄን መስራት እንችላለን። ለምሳሌ ሉፕ ልንጠቀም እንችላለን፣ ፋንክሽን ልንጠቀም እንችላለን። ኤኒ ኬዝ እንጠቀማለን፣ ግን በዚህኛው ኬዝ አንደኛው ነው። ለምሳሌ እዚህ ጋር ዋይል ሉፕ ተጠቅሞ ነው የሰራው ማለት። ስለዚህ ሁሉንም ብናውቅ በጣም ይጠቅመናል ማለት ነው። በተለያየ ሜትድ ስለሚጠየቅ ነው። መጀመሪያ ከዩዘር ስትሪንግ እኩል ይሆናል ኢንፑት ፕሌስ ኢንተር ስትሪንግ ካራክተር ፕሌስ ኢንተር ኤ ካራክተር። ያ ማለት ከዩዘራችን ምን እንቀበላለን? ስትሪንግ እንቀበላለን። ከዛ ከካራክተር ደግሞ ዩዘሩ ማግኘት የፈለገው ካራክተር ያስገባል። ከዛ በኋላ ይሄንን በዚህ ፕሮሰስ አማካኝነት የኛ ኮድ ያስገባነው ኮድ ያንን የምንፈልገው ካራክተር በዚህ በስትሪንግ ውስጥ ምን ያህል ኦከር እንዳደረገ ዲስፕሌይ ያደርግልናል ማለት ነው። አሁን ይህን ጥያቄ ከማየታችን በፊት እስኪ የተለያዩ ሜቶዶችን እንዴት አድርጎ እንደሚሰራ የመጀመሪያው እንደዚህ አይነት ነገሮችን ስንሰራ እንግዲህ ከአንድ ስትሪንግ ውስጥ የሆነ ካራክተር ምን ያህል ኦከር አድርጓል የሚለውን ጥያቄ ለመስራት ማወቅ ያለብን ሁለት ነገሮች አሉ። አሁን ፎር ሉፕን ስንጠቀም ኦር ዋይል ሉፕን ስንጠቀም ለምንድነው ፎር ሉፕን የምንጠቀመው? ይሄንን ስቴትመንት ዲስፕሌይ ለማድረግ ለምንድነው ፎር ሉፕ የሚጠቅመን ስንል ፎር ሉፕ የሚጠቅመን እዚህ ላይ ለመስራት it is due to iterate each character in string እያንዳንዳቸውን ያስገባነው ስትሪንግ ውስጥ ያሉትን ካራክተሮች አይተሬት ለማድረግ ነው። አይተሬት ለማድረግ ፎር ሉፕ እንጠቀማለን ማለት ነው። ከዛ እነኝህን ከስትሪንግ ውስጥ ያሉትን ካራክተሮች አይተሬት ካደረግን በኋላ ምንድነው የቀጠው ስራችን? ያስገባነው ከዩዘር የምንቀበለው ስትሪንግ አለ። እዚህ ጋር አይተሬት ያደረግነው ስትሪንግ አለ። አይተሬት ያደረግነው ካራክተር አለ ከዚህ ከስትሪንግ ውስጥ ማለት ነው። ከዩዘሩ ደግሞ የምንቀበለው ካራክተር አለ። ስለዚህ እነኚህ ሁለቱ ተመሳሳይ መሆናቸውን ቼክ ማድረግ አለብን። ስለዚህ ምን አይነት ሜተድ ተጠቅመን how can we check whether a given character exists or not in iterated string? ያ ማለት ከዩዘር የምንቀበለው ካራክተር ኤግዚስት ያደርጋል ወይስ አያደርግም የሚለውን ለማግኘት ኢፍ ስቴትመንት ተጠቅመን ያንን መስራት እንችላለን ማለት ነው። ለምሳሌ እዚህ ጋር ከዩዘራችን ሉፕ የሚል ስትሪንግ ብንወስድ ኤልኦ እና ፒ አሉ። ስለዚህ ኦ እዚህ ጋር ሁለት ጊዜ ኦከር አድርጓል። እዚህ ጋር ኦ ሁለት ጊዜ ኦከር አድርጓል። ስለዚህ ሁለት ጊዜ ኦከር ማድረግና ለማድረጉን ቼክ ለማድረግ መጀመሪያ እያንዳንዳቸውን እዚህ ስትሪንግ ውስጥ ያሉትን ካራክተሮች አይተሬት እናደርጋለን። በምን ተጠቅመን? by using for loop ተጠቅመን እያንዳንዳቸውን አይተሬት እናደርጋለን። እነኚህን እያንዳንዳቸውን አይተሬት ካደረግን በኋላ ደግሞ ከዩዘር የተቀበልነውን ካራክተር ከነኚህ ጋር እኩል መሆኑና አለመሆኑን ወይም ተመሳሳይ መሆንና አለመሆኑን
ኢፍ ስቴትመንት ተጠቅመን ቼክ እናደርጋለን ማለት ነው። ከዛ በኋላ ቼክ ካደረግን ያው ካውንት ተጠቅመን ምን ያህል ጊዜ ኦከር እንዳደረገ ማውጣት እንችላለን ማለት ነው። ስለዚህ እዚህ ጋር ማድረግ ያለብን ነገር መጀመሪያ ፎር ሉፕ እንጠቀማለን። እያንዳንዱን ቫሪያብል ኢተሬት ለማድረግ ኢፍ ስቴትመንት ተጠቅመን to check whether any character in a string is equal to the given character or not የሚለውን ቼክ ለማድረግ ኢፍ ስቴትመንት ተጠቅመን ዲስፕሌይ ማድረግ እንችላለን ማለት ነው። ይሄን ኮዱን ስንሰራ እዚህ ጋር ሁለቱን ሎጂክ ነው ማለት ነው መጠቀም ያለብን። እነኚህ ሁለት ጥያቄዎች በቀላሉ ከመለስን ኮዳችንን በቀላሉ ኢተሬት እንዲያደርግ ማድረግ እንችላለን ማለት ነው። እሺ እስኪ ኮዱን እንየው። አሁን ኮዱን ምን አይነት ሊሆን ይችላል? ይሄንን በምናደርግበት ጊዜ መጀመሪያ ይሄን ስናደርግ ፎር ሉፕ ስንጠቀም ከዩዘራችን ስትሪንግ እና ካራክተር እንጠቀማለን። ስትሪንግ ማለት ስትሪንጋችን ሲኩዌንስ ኦፍ ካራክተር ማለት ነው። ሌተር ሊሆን ይችላል፣ ነምበር ሊሆን ይችላል፣ ሲምቦል የተለያዩ ነገሮች ሊሆን ይችላሉ። ዊዝን ኮቴሽን ማርክ ስትሪንግ ይሆናል ማለት ነው። ካራክተር የምንለው ደግሞ እኛ ዩዘራችን እዚህ ስትሪንግ ውስጥ ኦከር ምን ያህል አድርጓል የሚለውን ለማወቅ ያስገባው። ስለዚህ መጀመሪያ ከዩዘራችን ስትሪንግ እና ካራክተር እንጠቀማለን ባይ ዩዚንግ ኢንፑት ሜትድ ማለት ነው። ዲፋይንድ ፋንክሽን ኢንፑት ተጠቅመን እንትን እናስገባለን። ከዛ ይሄንን ሉፓችንን ፎር ሉፕ እና ሉፓችንን ኢኒሻላይዝ እናደርጋለን። ኢኒሺዬሽን ያ ማለት ሉፓችንን ኢኒሻላይዝ እናደርጋለን። ያ ካውንት ኢኳልስ ቱ 0 ብለን ዘን አፍተር ዲስ እዚህ ጋር ያለውን ኮንዲሽን እንጽፋለን። ፎር አይ ኤኒ ሬንጅ ሌንግዝ ኦፍ ስትሪንግ ሌን ኦፍ ስትሪንግ ማለት እዚህ ጋር ያስገባነው ስትሪንግ ሌንግዙን አይ ማለት በዚህ ውስጥ ያለች ከሆነች ለምሳሌ እዚህ ጋር ፕሊስ የሚል ስትሪንግ ከዩዘር ብንቀበል ሌንግዝ ኦፍ ስትሪንጋችን 0 1 2 3 4 5 ነው። ስለዚህ 5 አለን እዚህ ጋር። ስለዚህ ፎር አይ ኢን ሬንጅ 5 ኢን ዘ ኬዝ ኦፍ ዚስ ማለት ኢፍ ስትሪንግ አይ የምንላት ይችኛው ልኮ መጀመሪያዋ ይችኛው ወይ ፒ ወይ ኤል ወይ ኢ ወይ ኤ ወይም ደግሞ ኤስ ሊሆን ይችላሉ። እኩል ይሆናል ከካራክተሩ ካስገባነው ካራክተር ጋር እኩል ከሆነ ካራክተር ጋር እኩል ከሆነ ካውንት ያደርጋል ማለት ያ ማለት እዚህ ጋር አድ ያደርግልናል። ያው እዚህ ጋር ቅድም እንዳልነው መጀመሪያ ፎር ሉፕ ተጠቅመን እያንዳንዳቸውን ካራክተሮች እዚህ ውስጥ ያሉትን ኢተሬት እናደርጋለን። ከዛ ደግሞ እዚህ ጋር ኢፍ ስቴትመንት ተጠቅመን እዚህ ጋር መኖርና አለመኖሩን ቼክ እናደርጋለን። ሲምፕል በተጠቅመን መጨረሻ ላይ ያገኘነውን አውትፑታችንን ዲስፕሌይ እናደርጋለን ማለት ነው። እዚህ ጋር ፕሪንት ካውንት ብለን ዘ ቶታል ነምበር ኦፍ ታይምስ ኦፍ ካራክተር ሃዝ ኦከርድ ካውንት ማለት እዚህ ጋር ያለውን መጨረሻ ላይ ሲምፕሊ እዚህ ጋር ፕሪንት ካውንት ማለት እንችላለን። ይሄን ሌላውን ጽሁፍ ምናምን አስፈላጊ አይደለም ብዙም። ስለዚህ በዚህ ስታይል ማውጣት እንችላለን ማለት ነው ኮዳችንን። ስለዚህ ይሄንን ስትሪንግ ተጠቅመን ማንኛውም የፈለግነውን አይነት ስትሪንግ ተጠቅመን እናስገባለን ከዩዘር የፈለግነውን ካራክተር ደግሞ እዛ ስትሪንግ ውስጥ ምን ያህል ጊዜ ኦከር አድርጓል የሚለውንም ለማየት ይጠቅማል። ስለዚህ ዘ ፈርስት ኬዝ ባይ ዩዚንግ ፎር ሉፕ ማለት ነው። ዘ ኔክስት ኬዝ ኢዝ ባይ ዩዚንግ ዋይል ሉፕ። እዚህ ጋር ዋይል ሉፕ ጋር ማየት ያለባችሁ ነገር ምንድነው? ተመሳሳይ ነው በቃ ከፎር ሉፕ ጋር ኢንስቴድ ኦፍ ሪፕሌሲንግ ፎር ሉፕ ዊዝን ዋይል ሉፕ ዜር ኢዝ ኖ ዲፈረንስ። እዚህ ጋር ያለውን ዋይል ሉፕን በፎር ሉፕ ነው ሪፕሌስ ያደረገው። ሌላው ተመሳሳይ ነው። እንግዲህ ዋይል ሉፕ እና ፎር ሉፕ ልዩነታቸው ዋነኛው ልዩነታቸው ሲንታክሳቸው ላይ ነው የሚለያዩት። እንግዲህ የመጀመሪያው ስለ ሉፕ ስናወራ ሉፕ ማለት ሪፒቲቲቭ ኤክስኪዩሽን ኦፍ ኤ ሴት ኦፍ ስቴትመንት ማለት ነው። የሆነ ስቴትመንትን ሪፒቲቲቭሊ ኤክስኪዩት እንዲያደርግ የሆነ ኮንዲሽን ሳቲስፋይ እስከሚሆን ድረስ ኤክስኪዩት እንዲያደርግ ማድረግ ነው። ስለዚህ ሁለት አይነት ሉፖች አሉ በዚህ ኮንቴክስት አብዛኛው ጊዜ የምንጠቀምባቸው ዋይል ሉፕ እና ፎር ሉፕ። እዚህ ጋር መያዝ ያለባችሁ አንድ ኮንሴፕት አለ። ምንድነው? ዋይል ሉፕ መጀመሪያ የሆነ ኮንዲሽን ከተሟላ በኋላ ነው ወደ ሌላ ኮንዲሽን የሚያልፈው ማለት ነው። ስለዚህ መጀመሪያ እዚህ ጋር ኮዱን እያየን ኢኒሻላይዝ ያደረግነው ቫልዩ ሳቲስፋይ ካላደረገ ወደዛ ነገር ውስጥ አይገባም ማለት ነው። ስለዚህ አብዛኛው ዋናው ዲፈረንሳቸው በሲንታክሳቸው ነው ማለት ነው። ይሄ የሚጠቀሙት ሲንታክስ ነው። ስለዚህ ዋይል ሉፕ ላይ መጀመሪያ ኢኒሺዬሽን አለ። እዚህ ጋር ከዩዘር ኢንፑት እናስገባለን። እዚህ ጋር ሁለቱም ሜትድ ላይ እዚህ ጋር ስትሪንግ እና ካራክተር ከዩዘር እናስገባለን። ይሄኛው እዚህ ጋር ያሉት ሁለቱም ሜትዶች ኢኒሺዬሽን ሜትድ ይባላሉ። ኢኒሻላይዜሽን ይሄ ጋር ሉፓችንን እናደርጋለን። ከዛ እዚህ ጋር ኮንዲሽኑ እንጥፋለን። ዋይል ብለን እዚህ ጋር ኮንዲሽን አለ። ኮንዲሽናችን ምንድነው? ዋይል አይ ሌዛን ሌንግዝ ኦፍ ስትሪንግ
ይሄ ኮንዲሽን እንጥፋለን ያው ሰሚኮለን ይሄ ሲንታክሱን ጠብቀን እንጥፋለን ከዛ ይሄ ከዚህ ካነሰ if string i እኩል ሆነ ካራክተር ከሆነ ካውንት አርግ i ባንድ እየጨመረ ይሄዳል እቺኛዋ ደግሞ ምን ትባላለች ኢንክሪመንታል ቫሪያብል ትባላለች እና ከዛ እዚህ ጋር መጨረሻ ላይ ቫልዩን ዲስፕሌይ ያደርጋል here is a question እዚህ ጋር ማየት ያለባችሁ ነገር ጥያቄው ላይ ኢንዴክስ ኮማ ካውንት ነው የሚለው እዛ ጥያቄው ላይ የመጣው ኢንዴክስ ኮማ ካውንት ምንም አይለይ ከዛ እዚህ ጋር if string i ሌላ ኦር ስኳር ካራክተር ካውንት ኢኳልስ ቱ ካውንት ፕላስ i እዚህ ጋር i ኢኳልስ ቱ i ፕላስ 1 ሲምፕሊ እዚህ ኢንዴክስ የሚለው በይ በአይ ቦታ ተከታችሁ ቀጥታ ጥያቄው ጋር መውሰድና መስራት ትችላላችሁ ይሄ ነው በቃ ስለዚህ የጥያቄው መልስ ሲምፕሊ በዚህ ነው ሌላውን የምናወራው ነገር ኤክስትራ የሆነ ነገር ነው ማለት ነው ስለዚህ ሲምፕሊ ይሄ ነው ማለት ነው እንትናችን መጀመሪያ ስትሪንግ እና ካራክተር ከዩዘር እንቀበላለን ከዛ ኢኒሻላይዝ እናደርጋለን ከዛ while ኮንዲሽኑን እንጥፋለን ይሄ ኮንዲሽን ከዚህ ጋር ደግሞ ቦዲ ላይ ኤክስኪዩት የምናደርገው ነገር እና ይሄ ጋር ይሄ የሉፕ ቦዲ ነው በዚህ ጋር ቦዲያችንን ኤክስኪዩት የምናደርገው ነገር እንጽፋለን ማለት ነው ከዛ መጨረሻ ላይ ሁሉንም ነገር እንላለን ስለዚህ በዚህ ነው የምናስተካክለው ባጭሩ ይሄን ይመስላል ይሄ በዚህ ነው የምትሰሩት ማለት ነው እዚህ ጋር ያለውን ፈተናችሁን የሚቀጥለው ኮኦርዲኔት ወይም ሶስተኛው ሜተድ ከሆነ ከአንድ ጊቨን ስትሪንግ ላይ የሆነ ካራክተር ለማውጣት ዩዘር ዲፋይንድ ፋንክሽን በመጠቀም ነው ዩዘር ዲፋይንድ ፋንክሽን ተጠቀም ዘሴም ነው እስካሁን ካየነው ሜተድ ጋር ሁሉም ተመሳሳይ ነው ግን ዋናው ልዩነቱ ምንድነው ፋንክሽን ሎጂኩን ለመረዳት ፋንክሽን ተጠቀማለን ያ ማለት መጀመሪያ እዚህ ጋር ፋንክሽናችንን ዲፋይን እናደርጋለን እዚህ ጋር ፋንክሽን ኔም አለን ከዛ እዚህ ጋር ፓራሜትር አለን ሁለት ፓራሜትሮች አሉ ካራክተር እና ስትሪንግ ዋን ይላሉ ስለዚህ እዚህ ጋር ስትሪንግ እና ካራክተር ከዩዘር እንቀበላለን ካውንት ኢኳልስ ቱ 0 ብለን እዚህ ጋር ያለው ይሄ ኮንዲሽን ሳቲስፋይ ከሆነ እዚህ ጋር ደግሞ ሪተርን እናደርጋለን እዚህ ሪተርን ስናደርግ እዚህ ጋር ያለው ነው ፋንክሽን ኔም ፕላስ ፋንክሽን ኔም እና እንትኑ በፓሬንቴሲስ ነው የምናስቀምጠው ስለዚህ በዚህኛው ስታይል ነው ስለዚህ በሁሉም ኬዝ ብትሰሩ ተመሳሳይ መልስ ነው የሚመጣው ግን በጥያቄው ኬዝ እንደ ጥያቄው ከሆነ ደግሞ ያው የምትሉት እንደ ጥያቄው ነው ስለዚህ ሁሉንም ማወቅ የሚጠቅመው ለዚህ ነው ማለት ነው ያው ምክንያቱም ሁሉንም የምናውቅ ከሆነ በቀላሉ በማንኛውም ስታይል ብንጠየቅ አይከብደንም ሲምፕሊ እዚህ ጋር የቀድሙ ጋር ልዩነቱ ኢንዴክስ የሚለው አይ ስለሆነ ብቻ ነው ሌላው ሁሉ ነገር ተመሳሳይ ነው ስለዚህ ይሄንን በዚህ መሰረት ቼክ አድርጉት እሺ ይሄን ይመስል ነበር ቪዲዮ ከተመቻችሁ ላይክ ያደርጋችሁ እሺ አመሰግናለሁ